We will talk about the sixth part of generative biology, unit 3, genetics. So in today's class, we'll talk about part 6. We'll discuss about the number of alleles that control a gene. The question in your textbook, it says that, are there always two alleles of a gene? Are there always two alleles of a gene? So we'll discuss this point ማለት ነው። አንድን ጂን አንድን የዘር ውርስ የሚቋጠሩ ሁል ጊዜ ሁለት አሌሎች ብቻ ናቸው ወይ ነው ጥያቄው። ምን ማለት ነው? ይሄ ለምሳሌ በሜንደል ህግ ብናየው አተር እያዳቀልን ነበረ። ሾርት ከቶል ጋር ቶል ሆነ ወይም ሾርት ሆነ፣ አጭር ሆነ ወይም ረጅም ሆነ። ሲድ ታይፑ ሲድ ከለር ለምሳሌ ግሪን እና የሎ ከሆነ ግማሹ ግሪን ሆነ ግማሹ የሎ ሆነ እያልን ነበር። ስለዚህ በአር ለምሳሌ ቶል አሚን ዘ ቶልነስም ቢሆን ለምሳሌ ረጅምነት የምንለካበት አሌሎች ሊሆኑ የሚችሉት ካፒታል ቲ ካፒታል ል ይሄ ቶል ነው፣ ኦር ስሞል ቲ ነው፣ ሾርት ነው። ስለዚህ ይሄ ሄይት ኦፍ ዘ ፒፕላንት በዚህ ከሁለቱ ወይ ካፒታል ቲ ሊኖር የሚችል ወይ ስሞል ቲ ሊኖር ወይ ካፒታል ቲ ይኖረዋል፣ ኦር አልስ ሄትሮዛይገስ ከሆነ ደግሞ ካፒታል ቲ እና ስሞል ቲ ይኖረዋል፣ ኦር ሆሞዛይገስ አጭር ከሆነ ደግሞ ስሞል ቲ ይኖረዋል ነው። ይሄ ኩዌሽን የሚጠይቀው ምንድነው? የምናየው ፓርት ሁሉ ጊዜ አንድን ባህሪ አንድን ጂን የሚቋጠሩት ሁለት አሌሎች ብቻ ነው ወይ የሚለውን ሀሳብ ለማየት እንሞክራለን። and also we'll talk about the types of dominance in genetics. So I wish to have a nice class. Don't forget to subscribe to the channel, share to friends in order to get more videos from the Jumper Tube. So are there always two alleles of a gene? In short, no. The short answer is no. That means it is not. If you ask it in truthful sense, are there always two alleles of a gene? አንድን የዘር ውስጥ ቅንብር የሚቋጠር ከወንዱና ከአባቱ የመጣውን ጂን የምንላቸው አሌል የምንላቸው ሲንግል ሲሆን ነው ብለናል፣ ታስታውሱ ከሆነ። ስለዚህ አንድን ባህሪ ሁልጊዜ የሚቋጠር ሁለት አሌሎች ብቻ ናቸው ብለን ብንጠይቅ ፎልስ። ሁልጊዜ ሁለት አሌሎች ብቻ ላይሆኑ ይችላሉ። እነዚህ አናዘር ኦልተርኔት ሶ some genes have more than two alleles. አንድን ባህሪ ሊቆጣጠሩ የሚችሉ ከሁለት በላይ አሌሎች ሊኖሩ ይችላሉ። አሌል ስንል ያው ያስታውሳላችሁ አንዷ ፊደል ብቻ የምንወስድ ከሆነ ስናስብ ነው። ከአባት ወይም ከእናት የመጣችው አንዷን ሲንግሏን ብቻ በሴክስ ሲል አማካኝነት የምትመጣውን ከሆነ አሌል ብለን እንጠራታለን። ወይራስ ሰውዬው ውስጥ ገብተው ግን ባህሪው ሲቆጣጠር ለምሳሌ የአፍንጫችን አቀማመጥ ከሆነ ከአባታችን የምትመጣ አንድ መቆጣጠር ያለች ከእናታችን የምትመጣ አንድ መቆጣጠር ያለች በኤክሴል አማካኝነት እና በሴል አማካኝነት አንድ ላይ ሆኖ አፍንጫውን ዲተርማይን ሲያደርጉ ጂም ብለን እንጠራቸዋለን። ወይራስ በሴክስ ሴል አማካኝነት ወይም ደግሞ በጋሜት አማካኝነት ከእናት ወይም ከአባት ብቻዋን ስለ አፍንጫ ኮንሰፕት ነው የምትወጣውን አሌል እንጠራለን ማለት ነው። ሶ some genes have more than two alleles ነው። the pattern of inheritance is a little more complex. however ምን ማለት ነው? አንዳንድ ጂኖች ከአንድ በላይ አሌል ሊቆጣጠራቸው ይችላል። however ይሁን እንጂ the pattern of inheritance is a little more complex. ስለዚህ አወራረሱም ከመደበኛው አጭር ረጅም ልክ አሁን አተር ላይ ስናወራ አጭር ከሆነ አጭር ረጅም እያል ሆሞዛይገስ ሄትሮዛይገስ እንላለን። ይሄኛው ትንሽ ሳም ኤክስቴንት ኮምፕሌክስ ነው። ዛት ሚንስ ትንሽ ሻለል ሀሳብ ይጨምራል ነው። ይሁን እንጂ we call this situation multiple allele inheritance ብለን እንጠራዋለን። ስለዚህ ይህንን ሁኔታ multiple allele inheritance አንድን ባህሪ ከአንድ በላይ ጂኖች ወይም ከሁለት በላይ አሌሎች ሲቆጣጠሩት አፌክት ሲያደርጉት ነው as multiple allele inheritance ብለን እንጠራዋለን። this is a concept but you will see in the example and you will understand what the concept is. ሀሳቡ ምን እንደሆነ በኤግዛምፕል ስናየው በደንብ ይረዳቸዋል። ስለዚህ መልቲፕል አሌል ኢንሄሪታንስ ምንድን ነው ስንል መልቲፕል አሌል ኢንሄሪታንስ it is a type of non-mendelian inheritance. non-mendelian inheritance ከሜንዴሊያን አስተሳሰብ ወጣ ባለ መልኩ ነው። it's a type of non-mendelian inheritance pattern that involves more than just the typical two alleles that usually code for certain characteristics in a species ማለት ነው። በአንድ ዝርያ ውስጥ ከሁለት በላይ አሌሎች ተመርኩዞ የሚተላለፍ የዘር ውርስ ከሆነ የዘር ውርስ የትሬት መተላለፍ ከሆነ ነው as multiple allele inheritance ብለን እንጠራዋለን ነው። the basic rules are just the same. alleles can be dominant or recessive or codominant. ስለዚህ the basic rules are just the same as the ሜንዴሊያን ከሜንዴሊያን አስተሳሰብ ጋር አሰራሩ አንድ አይነት ነው። ልዩነቱ ምንድነው? አንድን ባህሪ ከአንድ በላይ አሌሎች ሲቆጣጠሩት ክስተቱ ይከሰታል ነው እንጂ አሰራሩ ከሜንዴሊያን አሰራር ሀሳብ ጋር አንድ ነው እንደማለት ነው።
let's see this case, antigen B and antigen the blood group. An example of multiple allele inheritance occurs in inheritance of the ABO blood group. ስለዚህ አንድ ኤግዛምፕል የምንወስዳቸው ከሰው ልጅ አንድ የመልቲፕል አሌል ኢንሄሪታንስ ከአንድ በላይ አሌሎች የሚቋጠሩት የዘር ውርስ የሚታልፍባቸው መንገዶች ከምናስባቸው አንዱ ምንድነው የሰው ልጅ የደም ውርስ መተመለከተ ነው። ስለዚህ the ABO blood group system, the ABO blood groups also involves codominance. look ሌላ ሀዲስ ሳይዞ መጡ መሰለ ኮዶሚናንስም አብሮ ይታያል። ኮዶሚናንስ በአበባዎችም አይተነዋል ባለፈው ፐርፐል ሲያገኝ ነጭና ቀይና ደቀናቸው ኮዶሚናንስ አይተን ነበር። the ABO blood group also involves codominance። ስለዚህ ABO blood group ላይ ስለ ጄኔቲክስ እና ሁለት ነገሮች ሊመጡ ይገባ። አንደኛው መልቲፕል አሌል ኢንሄሪታንስ ላይ እናስታውሳቸዋለን። ሁለተኛ ማስታወሻ መንገድ ደግሞ ስለ ሰው ልጅ ደም ስናወራ codominance የሚባል ኮንሴፕት ወይም ጽንሰ ሐሳብ ትዝ ይለን ይገባል። codominance ምንድነው? we will see in details. so in the ABO blood grouping system there are 4 blood groups. ስለዚህ ABO የABOን መሰረት ያደረገ የደም አመዳደብ ስንመደብ አራት አይነት የደም ግሩፖች ወይም ደግሞ የደም አይነቶች ይኖርና ማለት ነው determined by the presence or absence of two antigens። ስለዚህ ABO blood group ኮንሰርን የሚያደርገው ወይም ደግሞ ቤዝ የሚያደርገው ምን ነው? the presence or absence of two antigens known as antigen A and antigen B። ስለዚህ ABO blood group መሰረት የምናደርገው ምን ስንመደባቸው ምን መሰረት አድርገን ነው ማለት ነው የአንቲጂኖችን አይነት በማየት ነው አንቲጂን ኤ ነው አንቲጂን ቢ ያለው ወይስ ሁለቱም ነው ሁለቱም የለም የሚለው ነገር በማየት somebody else የከሌ የደማቴ ኤ ነው ከሌ የደማቴ ቢ ነው ይላል ያወራ ይችላል። ክላስ ጀስት ክላሳችሁ ውስጥ በሆነ ምርመራ ሁላችሁም ሳምክሴንት የደማቴታችሁ ታውቁ ትችላላችሁ። በወርማራ ብዙዎቻችሁ ታውቁ ትችላላችሁ። ስለዚህ እኔ ደማቴ ኤ ነው እኔ ደማቴ ቢ ነው እኔ ደማቴ ኤ ቢ ነው እያላችሁ ኤ ቢ ኦ ነው እያላችሁ አንድ ኦ ግሩፕ ነው እያላችሁ ልትናገሩ ትችላላችሁ ነው እና ቤዝ የሚያደርገው ግን ከሌ ታይፕ ብለድ ግሩፕ ኤ ነው ቢ ነው ኤ ቢ ነው ወይም ኦ ነው ያን አራቱ ምድቦች ላይ የሚሆንበት ዋናው ወሰት የሚያደርገው ምክንያት ምንድነው? the presence or the absence of antigens A and B on the surface of the red blood cells. look these are the diagram of red blood cells. if a person have an antigen A on the red blood cells the blood group can be group A or group P ሊሆን ይችላል። or in the other concept if the antigen is antigen B the person may have blood group AB or blood group all ሊኖር ይችላል ማለት ነው። ስለዚህ እነዚህ መሰረት በማድረግ ነው ኤቢ ግሩፕስ በዚህ መልኩ ነው understand. have you seen look this is the small circles here these are antigen A ናቸው። ስለዚህ antigen A ካለው የደማቱን ብለን እንጠራዋለን ማለት ነው ግሩፕ A ነው ብለን እንጠራዋለን። look these are the circles that represent the antigen B. look here the antigen B is group B. if the blood group consists both antigen A the blue one and antigen white antigen B is known as group O. if the blood has no any type of antigens inside the blood cells it's known as group O. ስለዚህ based on this concept we have to understand the blood group. ስለዚህ blood group A B ስንል ምንድነው? ልክ ዲያግራማቸው እንደሚያሳያችሁ ይሄኛው እቺ አንቲጂን ኤ ይወክላል እቺ አንቲጂን ትወክላለች። እዚህኛው አይታችሁት ግሩፕ ኤ ያልነው ላይ አንቲጂኖቹ በሙሉ ኤ ታይፕ ናቸው። ግሩፕ ቢ ያልናቸው አንቲጂኖች በሙሉ ከዚህ ወሰደው አንቲጂን ቢ ነው ያለው ማለት ነው። ወይራስ ግሩፕ ኤ ቢ የደብለው ኤ ቢ ነው እንግዳሜ ካለ የታዝዋት አንቲጂን ኤ ያለው ይሄው እዚህ ጋር እንደምታዩት ዲያግራሙ ላይ አንቲጂን ቢ ያለው ይሄው እዚህ ጋር ኦ ነው ካለው ግን ምንም ናይዘር ኦፍ ዘ ሁለቱም የአንቲጂኖች የለውም ማለት ነው የለውም ማለት ነው። this is the concept of ABO blood grouping system. So there are 3 alleles involved in the inheritance of the blood group. ስለዚህ ይሄንን የABO blood group ውርስ በተመለከተ በከናትና ከአባት በመልኩ ታለፍ ይችላል ስንል 3 አይነት አማራጮች there are 3 alleles involved ያደርጉበት በዚህ አይነት 3 alleles ወይም ደግሞ የደም ውርስን ሊወስኑ የሚችሉ 3 አይነት የደም ውርስ አሌሎች ወይም ደግሞ መውረሻ ቅንብሮች ይኖራሉ ማለት ነው። first IA ነው IA in a sense which determines the production of the A antigen አሌሉን IA ብለን ካስቀመጥነው ፕሮዲዩስ የሚያደርገው አንቲጂን N ነው ማለት ነው። whereas IB ብለን ካስቀመጥነው which determines the production of antigen B ይሄኛው አንቲጂን B ያለው እንዲመረት የሚያደርገው አሌል ማለት ነው። ሶስተኛው ኦፕሽን IO which determines that neither antigen is produced
ኦ ነው ካልን አንቲጂኑ ሲቀመጥ ኦ ብለን ካስቀመጥነው ምንም አይነት አንቲጂን ፕሮዲዩስ የማድረግ አቅም የለውም ነው። based on this let's see the phenotypes ማለት ነው። look the genotype IA have you seen this one IA or IO the blood group is determined A ስለዚህ በሆነ አጋጣሚ ልጁ ያገኘው የአንቲጂን አሌልስ the alleles IA and IB are codominant IA እና IB codominant ናቸው ማለት ነው but IO is recessive to both ስለዚህ ሰውየው የወረሰው የደም አይነት IA ከሆነ ወይም IB ከሆነ ዶሚናንት ናቸው ነው። ሁለቱም አንድ ላይ ሆነው ከመጡ ደግሞ ምን አይነት ባህሪ ያላቸውን ኮዶሚናንት ነው ይዛሉ። ኮዶሚናንት የሚለው ነው ያለን አክቹዋሊ ከዚህ በፊት አይተናል። but IO is recessive to both IO ከሆነ ግን አሌሉ ሁለቱም ጋር ከተገናኘ ምንድነው recessive that means የሚወስደው ደም የማንን ነው ይሄ ጋር ቢገናኝ የዚህ ራሱ ደም ይወስዳል። IB ከIO ጋር ቢበጣም የIB አይነት ደም ነው የሚኖረው። IA ከIO ጋር ቢበጣም የIO ለምን ይሄ እንደምታዩት ለዚህ ምን ስለሆነ ዶሚናንት ናቸው ተዘዋዋሪ ይሄኛው ሪሴሲቭ ተደባቂ ነው ያለው ማለት ነው። the possible genotypes and phenotypes በዚህ አሬንጅመንት በዚህ ሐሳብ ላይ ሊኖሩ የሚችሉት ጄኖታይፕ የጅል ቅንብር ነው። ፌኖታይፕ ደግሞ የደሙ አይነት ወይም ብለድ ግሩፕ ማን አር ሾውን ቢለው በቀላሉ በዚህ መልኩ ማለት እንችላለን። የሰውየው የደም አይነት አዲስ የተወለደው ሆነ ወይ አሁን ፓሬንቱ ሊሆን ይችላል ልጅም ሊሆን ይችላል ኤኒሃው የደማቸው ግሩፕ ጂኑ ሲመረመር አይ ደብል ኤ ጀስት እዚ አይ አለ ይሄ እንደ አንድ አሌል የሚቆጠረው ይሄ ልክ ፓወር ኦፍ ቱ ዘ ፓወር ኦፍ 6 ብለን እንደ አንድ ቁጥር ነው አይደል ፐርሲቭ እናደርጋቸው ይሄም እንደዚሁ አንድ አሌል ነው የሚወክረው ማለት ነው። ይሄም አንድ አሌል ነው። አይ ኤ ወይም ደግሞ አይ ኦ ሆኖ ከመጣ ሁለቱም ሊሆን ይችላል። ሰውየው ኤ ነው። ይሄ መልቲፕል አሌል ያለው ለዚህ ነው። ቅድም ታስታውሱ ከሆነ ስለ አትረስ ስናወራ ሾርት እና ቶል ከን ካፒታል ቲ እና ስሞል ቲ ከሆነ በቃ ቶል ነው ብለን ነበር። እንደዚህኛው ግን የደም ማለት ሰውየው ኤ ሊሆን ይችላል በምን አማካኝነት በእነዚህ በኤ እና በመልቲፕል አሌል አማካኝነት። ስለዚህ አይ ደብል ኤ እና አይ ኦ ከሆነ አሌሉ ብለድ ግሩፕ ኢትስ ዋት ኤ ነው ማለት ነው። The second option, if the person have an allele IB or IO ከሆነ ይሄ ወይም ይሄኛው አይነት ካለው the blood group is what B group ነው ማለት ነው። The third option, if IA and comes with IB የደም አይነታችን ለምሳሌ የደም አይነታችን IA እና IB ከሆነ ብለድ ግሩፑ AB ነው። ሉክ ታስታውሱ እኮ እዚህ ጋር IA እና IB ኮዶሚናንት ነው። ስለዚህ አብረው ከመጡ እኩል የሆነ ባህሪ ስለሚያሳዩ AB ብለድ ግሩፕ ብለን እንጠራቸዋለን ማለት ነው። ወይራስ IO ኮሪ ደም አይነታችን የብለድ ግሩፓችን ምንድን ነው ማለት ነው ኦ ሊሆን ይችላል ማለት ነው። let's see elaborate this concept in the unit concept of this blood group for two parents with blood group A and B የደም አይነታቸው A and B የሆኑ ሁለት ወላጆች ምኖት have four አራት ልጆች ኖራቸው ብለን each with different blood group የተለያየ ደም ግሩፕ አይኖራቸዋል። ለምሳሌ parents የሚለውን እና ፋዘር አለ ማዘር ይኖራል። both are heterozygous but for different blood groups ሁለቱም heterozygous ናቸው። ግሩፓቸው ግን የተለያየ አንዱን ከቢ አንዱን ለምን እንደዚህ አድርገ ከሆነ ቢ ነው ማለት ነው። A with O ከሆነ A ነው ማለት ነው። heterozygous ናቸው። ስለዚህ heterozygous ሆነው ምን ሊፈጠር የሚችለው ነገር ነው ያለ ማለት ነው። ሴክስ ሴል ያወጡ የሚችሉት ሴክስ ሴሉ ለምሳሌ ፋዘሩ ላይ ስፐርም ሴሉ ይዞ ሊወጣ የሚችለው የደም አይነት በተመለከተ አይ ዊዝ ኤ ነው ኦር አይ ዊዝ ኦ ይዞ ሊወጣ ይችላል ማለት ነው። ኦን ዘ ሪቨርስ the mother can prepare an egg or an ovule with IB or IO ይዞ ይወጣል። ስለዚህ parents can make two types of gametes in equal numbers each with one allele። ስለዚህ 50% ነው ያላቸው 1/2 means እዚህ ጋር እንደምታዩት 1/2 እንትን ያላቸው ስለዚህ 50% A ወይም IA ወይም IO ይሆናል ማለት ነው። በዚህ መልኩ ልጆቹ ሊወለዱ ይችላሉ ማለት ነው። ልክ አሁን ይሄ እዚህ ጋር ስናየው ይታያቸዋል። ይሄው እዚህ ሆነ ቨርቹዋል መጣያቸው ላይ ቴክስታችሁ ላይ ማለት let's see understanding male cells male sex cells በዚህ በኩል አሉ female sex cells ደግሞ በዚህ በኩል ይኖራሉ ማለት ነው። ስለዚህ ቅድም ያየው ሐሳብ እዚህ ላይ ነው። ሴቷ ወንዱ ሊያዋጣ የሚችለው ስፐርም ሴል IA with IO ነው or female sexual ደግሞ ኤክሴሉ ደግሞ ሊመጣ የሚችለው ደም ተመለከተ IB ይዞ ሊመጣ ይችላል or IO ይመጣል። heterozygous ነው ስላልንቀደም። ስለዚህ if this I merge with IA it becomes IA with IB. if this IB merges with IO it becomes IBIO. ይሄ ምን ሆነ ማለት ነው ብለድ ታይፑ ምን ሆነ ይሄ ጂኖታይፕ ነው። ፌኖታይፕ ምን ሆነ ማለት ነው የዚህ ፌኖታይፕ ብለድ ግሩፕ ምን ሆነ AB ይሆናል because
A and B had what? A codominance nature, whereas IB with IO the blood group comes what? ምን ይሆናል እዚህ ጋር B እና O ከተገናኙ O ምንድነው? ሪሲሲቭ ነው። B ዶሚናንት ስለሆነ B ይሆናል የደማነቱ ማለት ነው። When you refer this the third options, when the IO fuses with IA, the genotype becomes IA with IO, the blood group becomes, the phenotype becomes what? A blood group. And the fourth options, when this IO merges this IO, it becomes I double O, the genotype becomes IO, the phenotype becomes OO. Blood group O ነው ምንም አንቲጀን የለውም ማለት ነው። These are the possibility how blood returns which are heterozygous for AB blood group produce four types of options. Here is AB type blood group. Here is B blood group. Here was what? A blood group. This one the fourth O blood group. ስለዚህ heterozygous የሆኑ የደም ግሩፖች አራቱንም አይነት ልጆች ሊፈጠሩ ይችላሉ ማለት ነው። ልጆች ቤተሰቦቹ ምን አይነት ናቸው ብለን በስንነሳ ተስታውሱ ከሆነ ሄትሮዛይገስ ናቸው። አንዱ ኤ ነው፣ አንዱ ቢ ነው ብለን ነበር። አንደኛው አባትየው ቢ፣ አንደኛው ኤ ከሆነ ሄትሮዛይገስ ናቸው። ስለዚህ ከዚህ ውስጥ ላይ የአራቱ ማለት የደም አይነቶች ሊገኙ ይችላሉ ማለት ነው። this is the concept of multiple allele ከአባትና ከልጅ አሁን በአተሩ ጊዜ ቢሆን ምንድነው ሾርት እና ቶል ቢዳቀል ወይ ሾርት ነው ወይ ቶል ነው የታሳውስ ከሆነ ይሄን ያህል ፐርሰንቱ ቶል ነው ይሄን ያህል ፐርሰንቱ ሾርት ነው ያለና በዚህኛው ላይ ግን ሁለት ግሩፖችን ወሰድን መልቲፕላይ አንዱ አሌል ሁለት አይነት ባህሪ ኮንትሮል ማድረግ ስለሚችል ከሁለት አሌል በላይ ዶሚኔት ሊደረግ ስለሚችል ስለዚህ ሄትሮዛይገስ በሚሆንበት ጊዜ አራት አይነት ኦፕሽኖች ሊኖሩ ይችላሉ ከአተሩ ወጣ ባለ መልኩ ማለት ነው። ይሄው አይ ቢሆንም ኤ ግሩፕ ነው። አይ ኦ ቢሆንም ኤ ግሩፕ ነው። አይ ቢ ቢሆንም ቢ ግሩፕ ነው። አይ ቢ ኦ ቢሆንም ቢ ግሩፕ ነው። ስለዚህ ኤን የምናገኝ ሁለት አማራጮች አሉን። ቢን የምናገኝ ሁለት አማራጮች አሉን በዚህ መልኩ ማለት ስለዚህ መልቲፕል ምንድነው አንድን ጂን ወይም ባህሪ ከሁለት በላይ አሌሎች ዶሚኔት ሲቆጣጠሩት ነው አስ መልቲፕል ኢንሄሪታንስ ብለን እንጠራዋለን። መልቲፕል አሌል ኢንሄሪታንስ ብለን እንጠራዋለን እዚህ ኮንሰፕት። ስለዚህ ይሄን ኩዌስችን ቢሰጣችሁ የሆነ ባልና ተዋልዶ ሄትሮዛይገስ የነበሩ 8 ልጆች 12 ልጅ ወለዱ ተባሉ 12 ሲባዛ 1/4 አድርጋችሁ ኤቢ ይኖራቸዋል 12 ሲባዛ 1/4 በዚህ መልኩ አራት ይኖራቸው 12 1/4 ታይምስ 12 እያደረጋችሁ መስራት ይችላል። ሶ ኢዚ የሞተ ሂሳብ ስለሆነ ያው So the other concept, the codominance concept. Let's talk about the other examples of codominance. Codominance እናወራ። codominance ከዚህ በፊትም አርተነዋል በአባላ actually. Let's add some example. Red cattle. It's homozygous for the red allele. Look. ቀይ የሆነች ላም በሬ አንደኛውን anyhow ቀይ የሆነች ላም ወይም በሬ are breed with white cattle ከሌላ ከነጭ ላም ጋር ወይም ደግሞ በሬ ጋር እንዲዳቀል ተደረገ homozygous for white። ይሄ ደግሞ homozygous for white ጥርት ያለ የነጭ ዘር ያው እዚህ actually እዚህ ጋር ዲያግራሙ እናንተ ፈልጋችሁ በካፒታል አር መስመር አር መስራት ትችላላችሁ። anyhow ሐሳቡ እንዲገባችሁ ነው የሚፈልገው። ተዳቀሉ ምንድነው ቀይ በሬ ከነጭ ላም ጋር እንዲዳቀሉ ተደረጉና the offspring are heterozygous and have patches of red and patches of white skin። ከነሱ የተወለዱ ጥጆች ምን ሆኑ? ያው እንግዲህ እዚህ ጋር እንደምታዩት በዚህ ሰላም ለሞከነው ሮን የሆነች ወይም ደግሞ ቡራቡሬ የሆነች ጥጃ ተገኘች ነው። they are called ሮን ካትል። ስለዚህ ሮን ካትል ብለን እንጠራቸዋለን ማለት ነው። ሮን ካትል ይሄኛውም እዚያው ነው ነጭ ላም ከቀይ ላም ጋር ያው እዚህ ww አርጎታል actually መጠቀም ትችላላችሁ የፈለጋችሁትን። ዋናው ሐሳቡ ዶሚናንሲውን በካፒታል ሪሲሲቭን በአር መወከላችሁ ነው እንዳትሸወዱ ነው እንጂ ያምኑ የተለየ ሳይንስና ሐሳብ የለውም። መወከል ትችላላችሁ በፈለጋችሁት ፊደል። they are called ሮን ካትል እዚህ ቦታው ተወለደች ነው። ይሄን ሐሳብ በፕሮሰስ እናስቀምጠው። two of the alleles that determine our AB group are also codominant። ደመቻችንም AB group ላይ AB group ሲስተም ላይ እና ቢምና ኮዶሚናንት የሆነ ባህሪ ያላቸው ይሄንን በላሚቱ ነው ማየት ትችላላችሁ። ስለዚህ ምንድነው እነዚህ ሮን የሆኑት ኮዶሚናንስ ባህሪ ያላቸው ማለት ነው። የሁለቱንም ባህሪ እኩል በሚመስል መልኩ ካያችሁ ነው አስ ኮዶሚናንስ ብለን እንጠራዋለን ማለት ነው። this is a pinot scale concept. You can enjoy this one also. Point. The other point that I wanted to add for this class types of inheritance. No, types of inheritance or types of
ዶሚናንስ ነው። አንድ አሁን ስለ ዶሚናንስ ስናወራ ታስታውሱ ከሆነ መጀመሪያ ስንጀምር ሲምፕል ነው። ይሄኛው ሾርት እና ቶል ሲገናኙ አተር ላይ ስናወራ ሾርቱ ተደበቀ ቶል ወጣ እያለ እንደነበረ በአበባ ከለርም ላይ ፒንክ እና ዋይት እና ፒንክ ወጣ እንደምና ሬድ እና ፒንክ ሲቀላቀል እንደምላቸው ሁሉ ሁለት ሰዎች አንድ ጋናዊና አንድ ፈረንሳዊ ተጋብተው ልጁ የፈረንሳዊቷን ቆዳ መልክ ብቻ ይዞ ልክ ፈረንሳዊን ከመሰለ የሱ ቆዳ ቀለም ዶሚናንስ ነው ማለት ነው። የያዘው የተደበቀው የጋናዊው ደግሞ በውስጡ ተደብቆ ልጁ ላይ ተደብቋል የስኪን ቀለም ያ ደግሞ ሪሲቭ ነው። ግን አንዳንዴ ከዚህ ውጭ ሊያጋጥም ይችላል ነው። ስለዚህ ታይፕ ኦፍ ዶሚናንስ ስናወራ ዘ ፈርስት ኮምፕሊት ዶሚናንስ የሚለው ነው። ኮምፕሊት ዶሚናንስ ስንል ዋን አሊ ኮምፕሊትሊ ማስከስ ዘ አዘር ማነው አንዱ ባህሪ ሌላውን ኮምፕሊት ከሸፈኑት ነው አስ ኮምፕሊት ዶሚናንስ እንጠራዋለን። ሄትሮዛይገስ ፊኖታይፕ ሴም አስ ዘ አት ኦፍ ሆሞዛይገስ ዶሚናንት። ስለዚህ አሁን እዚህ ጋር ካፒታል ፒ እና ስሞል ፒ ያለ ስለዚህ እነዚህ ቢዳቀሉ የማንኛውን ይዘው ይወጣሉ ማለት ነው ካፒታል ብቻ። ስለዚህ ካፒታል ፒ እዚህ ያለ ካፒታል ፒ እዚህ ይኖራል። ስለዚህ የካፒታል የፒንኩን ብቻ ይዘው ይወጣሉ ማለት ነው። አይ ሚን ይሄ ብሉ ሐምራዊ የሚመስለውን ከለም ይዘው ሊወጡ ይችላሉ ነው። ስለዚህ ኮምፕሊት ዶሚናንስ ማለት ቀይና ጥቁር ቢጋቡ በሰው ብናመጣው እንዳልኩት ፈረንሳዊትና ጋናዊት ቢጋቡ የልጁ ቀለም የልጁ የቆዳ ቀለም የፈረንሳዊ ብቻ ይዘው ከመጣ የጋናዊው ተደብቆ ከቀረ የሴትዮዋ ኮምፕሊት ዶሚናንስ ብለን እናገራለን ፈረንሳይቱ እንደማለት ነው። ኢንኮምፕሊት ዶሚናንስ ደግሞ ዋን አይል ዳዝንት ኮምፕሊትሊ ማስክ ዚ አዘር ሪዛልትስ ኢን ሳምዌር ኢን ቢትዊን። ይሄ ደግሞ ኢንኮምፕሊት ዶሚናንስ ማለት አንዱ የበላይ ነው ነገር ግን ፈጽሞ ሁሉ ያን መሸፈን አይችልም ነው። ኢንኮምፕሊት ነው ስንል ያው ያልተሟላ ነው ኢንኮምፕሊት አይደለም። ሄትሮዛይገስ ፌኖታይፕ ኢንተርሚዲየት ቢትዊን ዘ ቱ ሆሞዛይገስ ፌኖታይፕስ። ይሄ ማለት ደግሞ ኢንተርሚዲየት ማለት ለምሳሌ ጋር እንደምታዩት እዚህ ቀይ አበባ አለ እዚህኛው ነጭ አበባ አለ ሲዳቀሉ በመካከላቸው ሆነ ቀለም ከሰጠ ኢንኮምፕሊት ዶሚናንስ ነው። ኢንኮምፕሊት ዶሚናንስ ነው ያንዱ ባህሪ ሌላውን ፍጹም ካላጠፋውና ግን የበላይ ገዝፎ የሚታይ ከሆነ ኢንኮምፕሊት ዶሚናንስ ሳም ኤክስቴንት ሲምስ ኮዶሚናንስ ይመስላል። ግን ኮዶሚናንስ ላይ ደግሞ ያለው ሀሳብ ስናይ ተረድታል። ኮዶሚናንስ ምንድነው ስንል ሄትሮዛይገስ ይሄም ሄትሮዛይገስ ነው ቦዝ ፌኖታይፕስ ኤክስፕረስድ። ይሄ ደግሞ ምንድነው ሁለቱም ፌኖታይፖች እኩል በኩል በሆኑ ከያዘች ነው ኮዶሚናንስ ነው። ለምሳሌ ቅድም ቀይ ላምና ነጭ ባሪ ስላችሁ እንደነበረው ኮዶሚናንስ ተመጣጣኝ በሆነ ሬሽዮ አማካኝነት ሁለቱንም አሌሎች ማየት ሁለቱም ቦዝ ፌኖታይፕስ ሁለቱም ባህሪዎች ማሳየት ከቻለ የሚታየው ባህሪ ኮዶሚናንስ እኩል በኩል ኮዶሚናንስ እንለዋለን ማለት ነው። ነገር ግን አንዱ የሌላውን በልጦት ሙሉ ለሙሉ ደግሞ ሳያጠፋው ከሆነ ነው incomplete codominance ብለን እንጠራለን። this is a concept that for your class it depends upon your teacher your classroom teacher concept ምንድነው ኮምፕሊት ዶሚናንስ ሲሆን አጭርና ረጅም ቢጋቡ ቁመቱ አጭር ከሆነ አጭርና ረጅም ተገብተው ልጁ ረጅም ከሆነ ኮምፕሊት ዶሚናንስ ያጭሩ ባህሪ ተደብቋል ማለት ነው። ኢንኮምፕሊት ዶሚናንስ ደግሞ አጭር ወንድና ረጅም ወንድና አጭር ሴት ቢጋቡ ልጁ ደግሞ በቁመቱ በሁለቱ ልጆች መካከል የሚሆን ከሆነ ለምሳሌ አባትየው 2 ሜትር የሚያዝም ከሆነ እናቲቱ 1 ሜትር የምትመዝን ከሆነ ቁመታቸው ልጁ ደግሞ መካከላቸው እንደበልና 2 ሜትር 1 ሜትር ሐሳቡ እንዲገባችሁ ለማሰብ ነው። ጀስት እንደዚህ ካልኩሌት ይችላል ማለት አይደለም። ጄኔቲክስ ላይ 3 ሜትር ነው በቃ ጀስት 1.5 እና በዛ መካከል ሁለቱ ቁመቶች መካከል ከሷም ረዘም ከአባቱ ደግሞ አጠር መካከል የሚቆም ከሆነ ኢንኮምፕሊት ዶሚናንስ ብለን እንጠራዋለን። አባቷ ያልደረሰ ከሷ ከነሱ ያልረዘመ ሊሆን ይችላል። አባቷ ግን ለመድረስ ብዙ የሚቀር ሊሆን ይችላል። ይሄ ኢንኮምፕሊት ይላል ሙሉ ለሙሉ ያልጠፋ እንደማለት ነው። ወይም ደግሞ በአበባ ብናስበው ነጭ አበባና ቀይ አበባ ቢዳቀል መሀል ላይ ፐርፕል አበባ ቢገኝ ይሄ ኢንኮምፕሊት ዶሚናንስ ነው። ግን ያው ቀለሙ የትኛው ገዝፏል ነጩ በጣም ጎልቶ ከወጣ ነጭ መመሰል ፒንክም ሆኖ ራሱ ነጭ መመሰል ባህሪ ካለው ነጭ ዶሚናንት ነው በማለት ነው። ኢንኮምፕሊት ማለት በከፊል ተጽዕኖ ማሳደር ነው። ኮዶሚናንስ ግን ሁለቱም እኩል የሆነ መታየት ከቻሉት ነው አስ ኮዶሚናንስ ናይዘር አሌል ኮምፕሊት ማስከዚ አዘር የትኛውም አሌል ሌላውን ሳይሸፍን ሌላ አዲስ መካከላቸው ላይ ልክ ኢን ዘ ሚድል ቢትዊን የሆነ ነገር ማሳየት ከቻሉት ነው አስ ኮዶሚናንስ ብለን እንጠራዋለን። መልቲፕል አሌል ስንል ጀስት ሞር ዛን ዋን አሌል ፎር ትሬት ነው ከአንድ አሌል በላይ ትሬቱ የሚቆጠረው ከሆነ ጀስት እንደ ደም አይነቱ ያየ ነው ከሆነ ነው አስ multiple alleles እንለዋለን። this was the end of class for today. Don't forget to subscribe this channel and also don't forget to subscribe this channel mlearn which comes in recent for English only. For today it's enough. Have a nice time. Bye bye.